አመሰግናለሁ ሙሀጅሩ አሰላሙ አለይኩም ወራህመቱላሂ ወበረካቱ የተወደዳችሁና የተከበራችሁ አድማጮቻችን የለቱ ዜና ጄ ቀርብ ያለው በቅድሚያ ማረስተ ዜና ዶክተር መራራ ጉዲና በተምታታ የመንግስት መግለጫ ማከል ተፈቱ በፖለቲካ አስረኞች አፈታት ዙሪያ አሁንም የጋራ መግባባት ላይ እንዳልተደረሰ ተጠቆመና መንግስት በስድስት ወራት ውስጥ የበጀት እጥረት አጋጠመው የሚሉት ናቸው። ዜናውን ማሰማችሁ አብደላ ተክቢር ነኝ። ወደ ዝርዝሩ አለፍኩኝ። ዶክተር መራራ ጉዲና በተምታታ የመንግስት መግለጫ ማከል ተፈቱ። ዛሬ ረቡዕ ጥር 9 ቀን 2010 በፌደራል ደረጃ 115 እስረኞች ከስር የተፈቱ ሲሆን ከመካከላቸውም ዶክተር መራራ ጉዲና አንደኛው ተፈቺ ሆነው ተገኝተዋል። ሰኞ ጥር 7 ቀን 2010 የሚፈቱ እስረኞችን በተመለከተ መግለጫ አሰጥተው የነበሩት ዋና አቃቤ ሕግ አቶ ጌታቸው አምባይ በፌደራል ደረጃ 115 እስረኞች በሁለት ቀናት ውስጥ እንደሚፈቱ ገልጸው ነበር። ይህን ተከትሎም ያገዛዙ ሚዲያዎች ዶክተር መራራ ከ115ቱ ተፈቺዎች አንደኛው መሆናቸውን ጠቅሰው የነበረ ሲሆን ትናንት ማክሰኞ ጥር 8 ቀን 2010 በኮሙኒኬሽን ጉዳይ ጽፈት ቤት በኩል የተሰጠው መግለጫ ዋቢ አደረገን ያለው የሥርዓቱ ልሳኖች ደግሞ ዶክተር መራራ በሁለት ወራት ውስጥ እንደሚፈቱ ዘግበው ነበር። በአገዛዙና በልሳን ሚዲያዎቹ በኩል የተምታታ መግለጫ እየተሰጠ ባለበት በዚህ ጊዜ ዶክተር መራራ ጉዲና ዛሬ ከስር ሊፈቱ ችለዋል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ መስራችና ሊቀመንበር የሆኑት ዶክተር መራራ ጉዲና ከሽብርተኛ ድርጅቶች ጋር ግንኙነት በመፍጠርና ያስቸኳይ ጊዜ አዋጅን በመተላለፍ በሚል ወንጀላዎች ተከሰው ለእስር መዳረጋቸው ይታወሳል። ጉዳያቸው በፍርድ ቤት እየታየላቸው የነበሩት ዶክተሩ ከሳሽ አቃቤ ሕግ ማስረጃ ብሎ ያቀረበባቸውን የቪዲዮ የድምጽና የፎቶ ማስረጃዎች ለማድመጥ በቀጠሮ ላይ የነበሩ ቢሆንም በፌደራል ደረጃ ክሳቸው ተቋርጦላቸዋል ከተባሉ 115 ሰዎች መካከል አንዱ ሆነው ከእስር ሊፈቱ ችለዋል። በዛሬው ዕለት ከእስር የተፈቱት ዶክተር መራራ ጉዲና ከእስር ቤት ጀምሮ ደማቅ አቀባበል ይደረገላቸው ሲሆን መኖሪያ ቤታቸው ወደሚገኘው ቡራዩ ሲያመሩም በሺዎች የሚቆጠሩ ወዳጅ ደጋፊዎቻቸው ደማቅ አቀባበል አድርገውላቸዋል። ዶክተር መራራ ከስር ከተፈቱ በኋላ በሰጡት ቃለ ምልልስ ሁሉም የፖለቲካ አስረኞች እንዲፈቱ የጠየቁ ሲሆን መንግስት ሁሉንም የፖለቲካ አስረኞች በመፍታትና ትክክለኛ ዲሞክራሲን በማስፈን የጋራ የሆነች ኢትዮጵያ እንድትፈጠርም መልእክታቸውን አስተላልፈዋል። በፖለቲካ አስረኞች አፈታት ዙሪያ አሁንም የጋራ መግባባት ላይ እንዳልተደረሰ ተጠቆመ። ያገዛዙ ሹማምንት በፖለቲካ አስረኞች አፈታት ዙሪያ አሁንም መግባባት ላይ እንዳልደረሱ ተጠቆመ። የመረጃ ምንጮች እንደጠቆሙት ከሆነ ሌሎች የፖለቲካ አስረኞችን ለመፍታት የሁለት ወራት ቀጠሮ የተያዘው ሹማምንቱ የትኞቹ የፖለቲካ አስረኞች ይፈቱ በሚለው ጉዳይ መስማማት ስላቃታቸው ነው። በዚህ ጉዳይ ላይ መግባባት እስኪፈጠር ድረስ ሌሎች የፖለቲካ አስረኞችን የመፍታት ሂደቱ በሁለት ወራት እንዲጓተት መወሰኑን የጠቆሙት መረጃዎች በከታዮቹ ሁለት ወራት ውስጥ እነማን መፈታት እንዳለባቸው ምክክር እንደሚደረግም መረጃዎቹ አክለዋል። በዛሬው ዕለት ዶክተር መራራ ጉዲናን ጨምሮ 115 እስረኞች የተፈቱ ቢሆንም በቀሪዎቹ የፖለቲካ እስረኞች ጉዳይ ውሳኔ ለማሳለፍ የተያዘው የሁለት ወራት ቀጠሮ ግን አሁንም እንደተጠበቀ ነው። በሺዎች የሚቆጠሩ የፖለቲካ እስረኞች ታስረው ከሚገኙበት የፌደራል እስር ቤቶች ውስጥ 115 ሰዎችን ብቻ መፍታት ስላቅ መሆኑ ሲገለጽ ቆይቷል። በዛሬው ዕለት ከተፈቱት 115 እስረኞች መካከል ህብረተሰቡ በስም ለይቶ የሚያውቃቸው የፖለቲካ እስረኛ ዶክተር መራራ ጉዲና ብቻ መሆናቸውን ይህ ዜና እስከተጠናቀረበት ሰዓት ድረስ የነበሩ መረጃዎች ጠቁመዋል። ህብረተሰቡ በፖለቲካ ተሳትፏቸው በስም ለይቶ ያወቃቸውና በየእስር ቤቱ የሚገኙ የፖለቲካ እስረኞች በርካታ ቢሆኑም ከእስር እንዲለቀቁ የተደረጉት ግን ዶክተር መራራ ጉዲና ብቻ ሆነው ተገኝተዋል። ያገዛዙ ሹማምንት ዶክተር መራራ ጉዲናን በመጀመሪያው ዙር ለመልቀቅ የተገደዱት በተለያዩ ምክንያቶች መሆኑን ምንጮች ይጠቁማሉ። ሹማምንቱ እስላማዊ የፖለቲካ ትግል አማኝ የሆኑትን ዶክተር መራራ ጉዲናን በሽብር ወንጀል በማሰራቸው ከተለያዩ የዓለም አቀፍ ለጋሽ ሀገራትና የመብት
ተከራካሪ ተቋማት ዘንድ ወቀሳ ሲገጥማቸው ቆይቷል። ከአሜሪካ መንግስት ጀምሮ እስከ አውሮፓ ህብረትና ሌሎች አካላትም የዶክተር መረራ ጉዲናን መታሰር በመቃወም መግለጫ ማውጣታቸው አይዘነጋም። ከነዚህ ዓለም አቀፍ ጫናዎችና ከዶክተር መረራ ጉዲና የፖለቲካ ስብዕና አንጻር ዶክተር መረራን መፍታት ለአገዛዙ ባለስልጣናት አዳጋች እንዳልሆነባቸው ነው ምንጮች የጠቆሙት። አገዛዙ ዶክተር መረራ በሀገር ቤትም ሆነ በውጭ ሀገራት ያላቸውን እውቅና ለመጠቀም መፈለጉን የሚገልጹት የመረጃ ምንጮች ከዛ ሁሉ የፖለቲካ አስረኞች መካከል ዶክተር መረራን በመጀመሪያው ዙር ሊፈታቸው ይቻለው የሀገር ቤትም ሆነ በውጭ ሀገራት እየተጠለጠለ የሚገኘው ስሙን ለማደስና የፖለቲካ ትርፍ ለማጋበስ ፈልጎ እንደሆነ ከመረጃዎቹ ገለጻ ለመረዳት ተችሏል። ዶክተር መረራ ጉዲና ተፈቱ ከሚለው ዜና ይልቅ ተአሰሩ የሚለው ዜና አስገራሚ መሆኑን የገለጹት ታዛቢዎች በበኩላቸው የሳቸው መፈታት ያገዛዙን ማህሪነት ሳይሆን ሽፍታነት ያሳያል ብለዋል። ታዛቢዎቹ አክለውም የሰላማዊ ፖለቲካ ትግል መምህር የሆኑት ዶክተር መረራ ጉዲና መታሰር በሽፍታነት ስልጣን ላይ የወጡትን ያገዛዙን ሹማምንት አምባገነንነት ከመቼውም ጊዜ በላይ ጋዳ አውጥቶባቸዋል ብለዋል። በዚህም የተነሳ የፖለቲካ ሸቀጥ ሊሸቀጥባቸው ሳይወድ በግድ በመጀመሪያ ዙር እንደፈታቸውም አስተያየት ሰጪዎቹ ተናግረዋል። የመረጃ ምንጮች በበኩላቸው የስርዓቱ ሹማምንት በዶክተር መረራ ጉዲና መፈታት ዙሪያ ልዩነት ያላሳዩት በተጠቀሱት ምክንያቶች መሆናቸውን ጠቅሰው በቀሪዎቹ የፖለቲካ አስረኞች አፈታት ዙሪያ የጋራ መግባባት ስላልተደረሰ የፍቺ ሂደቱ በሁለት ወራት እንዲንዛዛ መወሰኑን ገልጸዋል። ሹማምንቱ በመጪዎቹ ሁለት ወራት ውስጥ የትኞቹ የፖለቲካ አስረኞች ተፈተው የትኞቹ ይቅሩ በሚለው ጉዳይ የጋራ መግባባት ይፈጥራሉ ተብሎ ባይጠበቅም የፍቺውን ጊዜ አርቆ ማስቀመጥ ግን በአሁኑ ሰዓት አማራጭ የሌለው ጉዳይ እንደሆነባቸው ታውቋል። እንደ መረጃዎች ገለጻ መንግስት በስድስት ወራት ውስጥ የበጀት እጥረት አጋጠመው። በኢትዮጵያ ያለው አገዛዝ የመጀመሪያውን አመታዊ በጀት ባጸደቀ በስድስት ወራት ውስጥ ከፍተኛ የበጀት እጥረት አጋጠመው። ይህን የበጀት እጥረት ለመድፈንም የ14 ቢሊዮን ብር ተጨማሪ በጀት ሊጸድቅ መሆኑ ተሰምቷል። የተጨማሪ በጀት ጥያቄው በሚኒስትሮች ምክር ቤት ይሁንታ ማግኘቱን የተናገረ ሲሆን ምክር ቤቱም የበጀት ጥያቄውን አጽድቆ ለፓርላማ መርቶታል ተብሏል። ፓርላማውም ይሁንታ አግኝቶ የተላከለትን የ14 ቢሊዮን ብር ተጨማሪ በጀት በቀጣይ ቀናት ውስጥ ያጸድቋል ተብሎ ተጠብቋል። ስራቱ ከስድስት ወር በፊት ለ2010 በጀት ዓመት 320.8 ቢሊዮን ብር መድቦ የነበረ ቢሆንም ገና ዓመቱ ሳይጠናቀቅ ከፍተኛ የገንዘብ እጥረት ሊያጋጥመው ችሏል። ለዚህ ዓመት ከተያዘው በጀት ውስጥ እስከ 50% የሚሆነው ገንዘብ በመንግስት እጅ ላይ የሌለና ከውጭ እርዳታ ከብድርና ከሀገር ውስጥ ግብር የሚሰበሰብ እንደሆነ በጀቱ ከስድስት ወራት በፊት ሲጸድቅ ተነግሮ ነበር። ሀገሪቱ ከዚህ በፊት ካጸደቀቻቸው ዓመታዊ በጀቶች ሁሉ ይህኛው ተለቅ ያለ እንደሆነ በወቅቱ ተነግሮ የነበረ ቢሆንም ታላቅ የተባለው ይኸው በጀት እድሜው ከስድስት ወራት በላይ መዝለል እንዳልቻለ ለመረዳት ተችሏል። በዚህም የተነሳ ስርዓቱ የ14 ቢሊዮን ብር ተጨማሪ በጀት ለማጽደቅ ተገዷል። በጀቱን በሚጸድቅበት ወቅት መንግስት በእጁ ላይ በቂ ገንዘብ ሳይኖር በእርዳታና ብድር ተማምኖ ብቻ ይህን ያህል በጀት ማጽደቅ እንደሌለበት የኢኮኖሚ ባለሙያዎች ምክር ለግሰው ነበር። ሆኖም የገንዘብና የኢኮኖሚ ሚኒስትር ዶክተር አብርሃም ተከስተ በጀቱ በፓርላማ በሚጸድቅበት ወቅት መንግስት ለ2010 በጀት ዓመት 320.8 ቢሊዮን ብር በጀት የያዘው በቂ አቅም ስላለው መሆኑን ገልጸው የምጣኔ ሀብት ባለሙያዎች የሰጧቸው ሙያዊ ምክር አጣጥለው ነበር። ሙሉ በሙሉ በመንግስት እጅ ላይ በሌለ ገንዘብ የተበጀተው የ2010 በጀት በሀገሪቱ ኢኮኖሚ ላይ ጠባሳውን ሊያሳርፍ እንደሚችል በወቅቱ ሲነገር ነበር። ሆኖም ስርዓቱ የምሁራንን ምክር ችላ ብሎ በጀቱን ባጸደቀው በስድስት ወራት ውስጥ የገንዘብ እጥረት አጋጥሞት ተጨማሪ 14 ቢሊዮን ብር አጽድቋል። አድማጮቻችን የዕለቱ ዜና የተከታተላችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ባልደረባዬ መዋጅሩ ይጠብቃችኋል። እስከ ፕሮግራማችን ፍጻሜ መልካም ቆይታን እየተመኘው መስመሩን ለመዋጅሩ ለቃለሁ። ትግላችን ሊያስቆሙ ላይከታች ቢያረግዱ እኛ አንድ እስከሆን ቀና ነው መንገዱ እኛ አንድ እስከሆን ቀና ነው መንገዱ።